ያለፉት 6 ወራት ማለት ይቻላል በኢትዮጵያ የውጭ ግንኙነት ታሪክ እንዲሁም በዲፕሎማሲያዊ መስክ ትልቅ እምርታ የታየባቸው ወራቶች ናቸው ማለት ማጋነን አይሆንም። እነዚህ ቆጥሮ ማስቀመጥ ይቻላል። በአንድ በኩል በተለይ ከልማት ከእድገት መሻታችን አንጻር ተያይዞ አዳዲስ የዓለም የኢኮኖሚ እና የማህበራዊ ስብስቦች አካል ለመሆን ባደረግነው ጥረት ዋነኛነት የብሪክስ አባል መሆናችን ትልቅ እርምጃ ነው። የብሪክስ አባል መሆን እንዲሁ በአባልነት ብቻ የተገኘ ጸጋ አይደለም። ብዙ ስራን የጠየቀ እንዲሁም ደግሞ የብዙዎቹን አገራት ይሁንታ ያገኘ የኢትዮጵያን የፖለቲካ በተለይ የውጭ ግንኙነት ፖለቲካ አድማስ ያሰፋ ደረጃውን ደግሞ ከፍ ያደረገ ነው። ስለዚህ ይሄ አንዱ እና ትልቁ ስኬት ነው ለማለት ይቻላል። ሁለተኛ ኢትዮጵያ በታሪክ አጋጣሚና ስብራት የወደብ ባለቤት አይደለችም። የባህር በር እንደ ሀገር ያስፈልጋታል። ከታሪካዊ መንደርደሪያዎች ብቻም ሳይሆን ሁለት አስገዳጅ ወይም ኮምፔሊንግ ምክንያቶች አሉ። አንደኛ እንደሚታወቀው አካባቢያችን የጂኦፖለቲካ ጥንቅሩ እና ዳይናሚክሱ ውደቱ እጅግ አስቸጋሪ ነው። የብዙ ሀገራት መተላለፊያም የብዙ ሀገራት ደግሞ የተለያዩ መስፈሪያ ቦታ ሆኗል። በዚህ ስሌት በተለይ የተለያየ ርዕዮትና አመለካከት ያላቸው ሀገራት የሚገኙበት እና በዚህ አካባቢ ደግሞ መስፈር የሚፈልጉበት እንዲሁም የሰፈሩበት ቦታ በመሆኑ የነዚህን የተለያየ አመለካከት ያላቸውን አገራት ችግር ተሸካሚ ልንሆን አንችልም እንደ ሀገር። በመሆኑም ከቀጥታ ብሔራዊ የጸጥታ ጉዳያችን ከህልውናችን ጋር የተያያዘ ነው። ስለዚህ የባህር በር መጠየቅ፣ የባህር አክሰስ መኖር ለኢትዮጵያ ሌጂትመት ወይም ህጋዊ የሆነ መጠይቅ ነው፣ ፍትሃዊም ነው። ምክንያቱም ህልውናችን ከዚሁ ጋር የተቀራኘ በመሆኑ። ሁለተኛው ዋና ምክንያት ደግሞ ኢኮኖሚያዊ ምክንያት ነው። የሀገር በተለያዩ የትራንዚሽን ወይም ደግሞ የሽግግር ውደቶች ውስጥ ሆኖ ነገር ግን እድገቱ ከፍ እያለ ሄደ ነው። ለብዙዎቹ ተአምርት ነው፣ ሚራክል ነው። ነገር ግን እውነታው ሀቅ ደግሞ እያደግን። ስለዚህ እድገታችን የሚያመጣው መሻት ፍላጎት አለ። መሸጥ መለወጥ፣ በዓለም አቀፍ ንግድ ትራንዛክሽን ውስጥ መግባት አለብን። እንደ ሀገር ሶሊድ የሆነ ኢኮኖሚ ይኖረን ዘንድ ከሌሎች ሀገሮች ጋር ያለን ኢንትራክሽንና ተራክቦት ከፍ ይል ዘንድ ኮመርሻል የሆነ ትራንዛክሽን ያስፈልገናል። እድገታችንን የሚመጣ በዚህ ምክንያት አክሰስ ያስፈልገናል። ስለዚህ ይህንን መሻታችን ይህን ፍላጎታችን የዓለም አቀፍ ህብረተሰብ እንዲረዳና እንዲያውቀው የኢትዮጵያን ሌጂትመት ጥያቄ በተገቢው መንገድ እንዲገነዘብ እንዲረዳ ያደረግንበት ኩነት ነው ለማለት ይቻላል። ስለዚህ ይሄ ትልቅ እምርታ ነው ለማለት ይቻላል። በሶስተኛ ደረጃ በኢትዮጵያ ላይ ብዙ ተጽዕኖች ተከስተዋል። ከጸጥታ ጉባኤ ምክር ቤት ጀምሮ እንዲሁም ደግሞ ከዓለም አቀፍ የሰብአዊ መብት ድርጅት ጋር ተያይዞ ውጣ ውረዶች ነበሩ። በተለይ ባለፈው 6 ወር በሰብአዊ መብት ዙሪያ በኢትዮጵያ ላይ የኤክስፐርቶች ቡድን ተሰይሞ ይህንን ይመረምር ይመለከት ነበር። የኤክስፐርቶች ቡድን ግን ስራውን እንዲያጠናቅቅ እንዲያቆም ማድረግ መቻሉ አንድ ስኬታማ ውጤት ነው ለማለት ይቻላል።
አራተኛው እንደሚታየው አካባቢያችን የትርምስ አካባቢ ነው ፌልድ ወይም ደግሞ የወደቀ መንግስት የሚገኝበት ሪጅን ነው አካባቢ ነው በብዙ መከራና ትርምስ ውስጥ የሚያልፉ ሀገሮች ደግሞ ያሉበት ነው ነገር ግን የኢትዮጵያ የፖለቲካ የኢኮኖሚ ሊቨሬጅ ደግሞ ከፍ ያለ ነው ስለዚህ በአካባቢ የሚታዩ ትርምሶችን ግጭቶችን በሚመለከት እንደ ሪጅኑ ትልቅ ሀገር የምንሸከመው ሪስፖንሲቢሊቲ ወይም ኃላፊነት አለብን ለዚህም ነው ሱዳን እንዲህ አይነት ችግርና በሳ ውስጥ ገባ ማን ይገምትና ይጠብቅ ነበር ይሄንን ስለዚህ እንደ ጎረቤት ሀገር ትስስራችን ብርቱ ሂስቶሪካል ትራዲሽናል የሆነ ትስስር ያለን በመሆኑ በሱዳን የተፈጠረውን ችግር ቢያንስ ባለን አቅምና ኃይል በዲፕሎማሲያዊ መንገድ መፍትሄ እልባት ያገኝ ዘንድ ብዙ ጥረት ክቡር ጠቅላይ ሚኒስትር አብይ እንዲሁም ደግሞ በውጭ ጉዳይ ሚኒስቴር ባሉ ኦፊሻልስ እና በተለያዩ መንግስታዊ አካላት ጥረት ተደርጓል ጥረቱ በኢጋድ በኩልም የሚከናወን ነው ባይላተራል በሁለትዮሽ በኩል ደግሞ በመከናወን ላይ ያለ ነው ምናልባት አሁን ፍሬ ላይ ኖሮ ይችል ይሆናል ነገር ግን ይፈርታችን ጥረታችን ግን ሊቆጠር እና ሊጠቀስ የሚችል ነው በዚህ ዙሪያ የምንገፋበት ነው የሚሆነው ስለዚህ እነዚህ ዋና ዋና የሚባሉ ክንውኖች ናቸው ከህዳሴ ግድብ ጋር ተያይዞ ያለውን ይሄን ውይይቱን በማስቀጠል ደረጃ ምንም እኮ the fact on the ground የተለየ ቢሆንም እውነታው በመሬቱ ላይ የሚታይ የሚዳሰስ የሚጨበጥ ቢሆንም ነገር ግን የግዴታ ዲፕሎማሲያዊ ንግግር ዲፕሎማሲያዊ መፍትሄ የሚያስፈልገው በመሆኑ ኢትዮጵያ ትልቅ gesture በማሳየት ትልቅ አክብሮትና በረከት በማሳየት ከታሽኛው ተፋሰስ ሀገራት ጋር በዚህ ዙሪያ ውይይት አድርጋለች ቀደም ሲል ባለፈው ጁላይ ክቡር ጠቅላይ ሚኒስትር ያደረጉትን ጉብኝት በመንተራስ እስከ አራት ዙር የቀጠሉ ውይይቶች ተካሂደዋል አሁንም በእነሱ በኩል ዝግጁ በሚሆንበት ጊዜ ውይይት ለማድረግ ምንጊዜም ኢትዮጵያ ዝግጁት ናት በአጠቃላይ ይሄ ምን ማለት ነው ለኢትዮጵያ What is the impact? ውጤቱ ምንድን ነው ለኢትዮጵያ አንደኛ ኢትዮጵያ እንደ ሀገር የታሪክ መሰረት ያላት እንዲሁም ደግሞ ኦፕሬሽናል የሆነ አስተዳደርና መንግስት ያላት መፈጸም መከወን የሚያስችል አስተዳደር ያላት የመሆኑን ያክል ይህ በራሱ ለኢትዮጵያ ያለው ሊቨሬጅ ወይም ደግሞ የስበት ኃይል ከፍተኛ መሆኑን ያየንበት አንዱ ትልቁ ክንውን ወይም ውጤትና ኢምፓክት ይሄ ነው ለማለት ይቻላል በምናነሳቸው ከህልውና ጋር የተያያዙ መሻቶች ወይም ፍላጎቶች አንጻር የኢትዮጵያን በተለይ ከባህር በር ጥያቄ ጋር ተያይዞ የኢትዮጵያን ፍላጎት መስማት ማዳመጥ መገንዘብ ማወቅ የሚፈልገው ቁጥር ጨምሯል ምክንያቱም ሌጂትመት ጥያቄ ነው ስለዚህ ሁለተኛው ኢምፓክት ይሄ ነው ሶስተኛ አሁንም ቢሆን ኢትዮጵያ በአካባቢው ቀደም እንዳልኩት በአካባቢው የጸጥታና የመረጋጋት ዋልታ ናት እኛ ራሳችን በመናይበት መንገድ አለ ማለት የሚያየን በተለየ መንገድ የ120 ሚሊዮን ህዝብ ያለው strong and capable የሆነ ጥንካሬና ብርታት ያለው resilience ያለው መቋቋም የሚችል ብርታት ያለው ህዝብ እንደሆነ ግን በድምር ያውቃሉ ስለዚህ አሁንም የኢትዮጵያን ተመራጭነትና ተፈላጊነት በምንወስዳቸው እርምጃዎች ይሄንን ለማሳየት ይችላል ዓለም የሚያውቀው ነው የመጨረሻው ነጥብ የኢትዮጵያ ፍላጎቶች በዋነኛነት አገራዊ ቀጣይነትን ማረጋገጥ የህዝብን ሉዓላዊነት ማስከበር የፖለቲካ ኢንዲፔንደንስ ነጻነታችንን ማረጋገጥ ነው ከዚህ በላይ የለም የራሳችንን ጉዳይ በራሳችን ነው የምንወስደው
እንዳገር ታሪካችን የሚያመለክተው እንደ መንግስት እንደ ህዝብ አሽከራ አይደለንም ወይም ደግሞ የሌላ አገር ትዛዝ ተቀባይ አይደለም ስለሆነም ባለፉት 6 ወራት የነበሩት ክንውናችን ኢትዮጵያ የራሷን ጉዳይ የፖለቲካ ጉዳይ በራሷ መወሰን የምትችል መሆኗን ያረጋገጡ ኩነቶች ናቸው። ከዚህ ጋር ተያይዞ ኦፍኮርስ ከዲያስፖራ ጋር የተከናወኑ ስራዎች አሉ። ከንግድና ኢንቨስትመንት መሳብ ስራዎች ጋር የተከናወኑ ተግባራት አሉ። ግን ዋና ዋናዎቹ ቅድም የጠቀስኳቸው ነው ለማለት ነው። የስድስት ወሩ ክንውን ከነ ውጤቱና ኢምፓክቱ ይህንን ይመስላል ማለት ነው።